بس مقام وولد ومن فسك الدوس عدون عملك أمين يكريالن يباتو تشاتشن يكبتوس على عملك باتاتشن زيابير ندبدلاتشن سايغور داباتاوي فكرنا مهرتو ولاتشننم بسلام بدينا تبكو بزي كدوس بوتا يوت مدهاني تيوالون كدوس كالون عندنا سما بزلالم فكرو سلطة الران سمول زلالم يتمسكني يوم بزو بداجين بزو عبنا لبيتروس بمماتشو بقنات عبرون لكويو يالجالو تابداجين يدبرو اهتدالاري لك كانت مسالنا دزيو مزيدا فريال لاتشو أباتوش كانت زيابير متودو زيابير ميوداتشو يلول زيابير ميتسموش ميمنان دمنا مشاتشو دمن عرفلاتشو ملاكاتشين زيابير ندفدلاتشين سايغور داعتي أتاتشين سايغور دنيا من غير سايغور بسواب باتاوي فكرو بزي كدوس بوتاي تران بنين بنانتم هيوت وست قد لوني يميوك بزي عالم بميت أفعو بميت بلاشو بميزقو نغير سايغور زلالماوي بوهنو በማይ በላሾ ለኛም ተቀም ሊሆን በሚችለው ሰማያዊ በረከቱ እግዚአብሔር ሁላችንን ይሞላ ዘንድ በቤቱ የጠራን በቀሪው ጊዜ በሚኖረን አገልግሎት እንዳመጣጣችን እንደልባችን መሻት እግዚአብሔር የሚያስፈልገን ይስጠን አሜን። በአምላክ ቅዱስ ዳዊት በመዝሙር 64 ቁጥር 4 ላይ አንተ የመረጥከው በአደባባዮችህም ለማደር የተቀበልከው የተመሰገነ ነው ይላል። እግዚአብሔር ስለመረጠን እግዚአብሔር ስለተቀበለን ስሙ የተመሰገነ ይሁን። እንዲሁ ሕይወታችንን ስናየው የለተለት አካሄዳችንን ስንመረምረው እግዚአብሔር ሊቀበለው የሚችለው ነገር ያለን አይመስልም። እግዚአብሔር ሊያየው የሚችለው ነገር ያለን አይመስልም። ነገር ግን እኛ እንደው እንጂ እግዚአብሔር ስለሚያየው ተቀብሎናል። ይሄ ሷደባባይ እሱ ልጆች መጥተው እሱ ልጅ የሚጠሩበት በምድር ላይ ሆና የሰማዩን ደጅ ለማንኳኳት እግዚአብሔር ለኛ ያዘጋጀልን ቅዱስ ቦታ ነው እና እግዚአብሔር አምላካችን እዚህ ቦታ ላይ ስንመጣ ሰዋዊ የሆነው መንገዳችን ሳይሆን የመጣን የመንፈስ ቅዱስ ጥሪ ነው። ያንዳንዳችን እዚህ ውስጥ ያለነው ሁላችንንም እግዚአብሔር መንፈስ ቅዱስ ስለጋበዘን እግዚአብሔር መንፈስ ቅዱስ የጥሪውን መልእክት በልቦናችን ስላስቀመጠልን የመጣን ሰዎች ነን። አምላካችን እግዚአብሔር እንዲሁ ደግሞ በከንቱ አይደለም እና የመጣን እኛ የሆነው ነገር ስላልተቀመን የኛ የሆነው ነገር የህይወታችንን ጥያቄ ለመመለስ ስላልቻለ የኛ የሆነው ነገር ህይወታችንን ሊያቆምልን የሚችል አቅም ስለሌለው ሰው አምላካችን እግዚአብሔር ከሱ በሆነ ሰማያዊ ነገር ያቆመን ዘንድ የጎደለውን ይሞላልን ዘንድ ጠርቶናልና እንዲሁ በከንቱ እንዳንመለስ እግዚአብሔር ይርዳን። እግዚአብሔር ይርዳን። አሜን። በከንቱ የሚመለስም አለ። እግዚአብሔር ሳይነካን እንወጣለን። እግዚአብሔር ሳያገኘን እንወጣለን።
ስለተቀመጥን በዚህ የሚተላለፈውን የእግዚአብሔርን ቃል ስለሰማን እዚህ በአባቶቻችን መስቀል ስለተባረክን እግዚአብሔር ያገኘናል ማለት ነው። እንዲሁ ሳንነካካ እግዚአብሔርን ሳያገኘን ልንወጣን እንችላለን። እንዲህ እንዳይሆን ብዙ ተጉዘን መጥተናል። ብዙ ነገር አቋርጠን እዚህ መጥተናልና እግዚአብሔር ሳይነካን እንዳንወጣ እግዚአብሔር ይርዳል። ቅዱስ ዳዊት ለዚህ ነው አንተ የመረጥከው በአደባባዮችህም ለማደር የተቀበልከው ምስጉን ነው ከቤትህ በረከት እንጠግባለን ይላል። ሃይማኖት ካለን በጠራን አምላካችን እርግጠኞች ከሆንን አሁን ጠግባችሁ ትወጣላችሁ። በምድራዊ ነገር ሳይሆን በሰማያዊ ነገር ጠግበን እንወጣለን። ምክንያቱም እግዚአብሔር ብሏል፣ ሰው አይደለም እግዚአብሔር ስላለ ብቻ ሁሉን ማድረግ የሚቻለው ፈጣሪ የማይሳነው ያለው ሁሉ የሚሆንለት ጌታ ስላለ እዚህ የገባችሁ የእግዚአብሔር ልጆች እንዲሁ አትወጡ፣ ጠግባችሁ ትወጣላችሁ። እግዚአብሔር ከሱ በሆነ በረከት ያጥግበን። ምክንያቱም ከቤት በረከት እንጠግባለን ይላል ዳዊት። ስለዚህ ከእግዚአብሔር በሆነው በረከት እንድንጠግብ አሁን በልተነው ኋላ በምንራበው ነገር ሳይሆን ለዘላለም ሕይወት በሆነው ቅዱስ ቃሉ እግዚአብሔር ኑሯችንን እግዚአብሔር ሕይወታችንን ይደግፍልን። የምንማርበት የትምህርታችን ርዕስ ስለ ቃል መረባችንን እንጥላለን የሚል ነው። ርዕሱ ምንድን ነው? እኔ እንደው ስመጣ የደነገጥኩ ነበር። ከዛሬ 10 ዓመት ይሆናል መጥቼ ነበር እና ብዙ ሰው አልነበረ እና ስንመጣ በጉባኤ የነበሩ ሰዎች በአንድ 10 የሚሆኑ ናቸው እና ስንጠብቅ ጉባኤ ሰዓቱ ገና መስሎኝ መቼ ነው ሰው የሚመጣው ስለው ይኸው መጥቷል አለኝ። እና በኋላ ደነገጥኩ። ምን ያለ መልኩ እዛ አካባቢያችን ብዙ ሰው መጉባኤ ይመጣው። አሁን ከአስር ዓመት በኋላ ስመጣ ግን በእውነት ሙሉ ሆናችሁ ነው ያየኋቸው። እግዚአብሔር የተመሰገነ ይሆን። እንደ 10 ሰው አለ እና እኔ ብዙ ሰው አለ እና በእውነት በርቱ፣ እግዚአብሔር ያበርታል። ከዚህ የሚበልጥ ነገር የለም። ዋጋ ስለማይከፈልበት እንዲሁ በነፃ ስለምናገኘው ሰው እንደ ተራ ቆጥሮት ዋጋ ሳይሰጠው ቀርቶ እንጂ አሁን እግዚአብሔር እያደረገልን ያለውን ነገር ዋጋ ክፈሉ ቢለን ኖሮ ቢሊየነሮቹ አይችሉትም መክፈል። ምክንያቱም የማን ስለሆነ የእግዚአብሔር ስለሆነ። የእግዚአብሔር ነገር ውድ ነው። የእግዚአብሔር ነገር አይገኝም። የእግዚአብሔር ነገር በዘመድ በወገንም ብዛት ባለን የፍራንክ ድቃቄ የሚገኝ አይደለም። የእግዚአብሔር ነገር እግዚአብሔር ሲሰጥ ብቻ የሚገኝ። ማን ሲሰጥ? እግዚአብሔር ብቻ ሲሰጥ። ስለዚህ እግዚአብሔር ደግሞ አምላካችን የሚባርኩ የሚያጽናኑ በቃሉ ልባችንን የሚደግፉ አገልጋዮችን መምህራኖችን ሰጥቶን እንዲሁ እንዳንከስር እግዚአብሔር በሰጠን ነገር መጠቀም እንድንችል በእውነት መበርታት አለብን። አሁን ያለው ለኔ ደስ ብሎኛል እና እግዚአብሔር በዚህ ባለነው ሰዎች ለሕይወታችን የሚጠቅመው ነገር ይንገረን። ስለ ቃልህ በሉ እስቲ፣ ስለ ቃልህ መረባችንን እንጥላለን። በዚህ ቃል የምንማረው በመታዘዝ ስለሚገኝ በረከት ነው። እግዚአብሔርን በመታዘዝ እግዚአብሔርን እሺ በማለት እግዚአብሔርን በቃሉ
ለሚነግረን ነገር ፈቃደኛ በመሆን ሊገኝ ስለሚችል ሰማያዊ በረከት ነው። ያለም የተሰረው እግዚአብሔርን ስላልታዘዘው ብቻ ነው። ዓለማችን የተጎዳው ለእግዚአብሔር ባለመታዘዙ ነው። መጽሐፍ ቅዱስ ታሪክ ከኦሪት ዘፍጥረት እስከ ራእየ ዮሐንስ ያለውን ብታነቡ ሁለት ዋና ነገሮች ታገኛላችሁ። ሰው የወደቀበትንና ሰው የተነሳበትን ነገር። ሰው የወደቀው ባለመታዘዝ ነው። ሰው ሕይወትን ያገኘው ደግሞ በመታዘዝ ነው። በአንዱ አዳም አለመታዘዝ ብዙዎቹ በደለኛ ሆኑ። በሁለተኛው አዳም የእኛን ደካማ የሆነውን ሥጋ በመልበስ ወደዚህ ዓለም በተገለጠው በአምላካችን በኢየሱስ ክርስቶስ የመስቀል ሞት በመታዘዝ ደግሞ እኛ ምን አገኘን? ሕይወት አገኘን። መታዘዝ የሚለው የእግዚአብሔር ቃል ብዙ መንፈሳዊ መልእክት አለ። እግዚአብሔር ዓላማው ይህ ነው። እኛ ለእሱ በመታዘዝ ከዋጋ በላይ የሆነውን ሰማያዊ በረከት እንድንቀበል እግዚአብሔር ጠርቶናል። የትኛውንም ያህል ክርስትናው ላይ ብንቆይ፣ እድሜዎች ብናስቆጥር፣ ብዙ ጊዜ ተመላልሰን ብንመጣ፣ ያለንን ፍርሃት እግዚአብሔር ቤተ መቅደስ ውስጥ ብንበት፣ ልጆቻችን ክርስትና ብናስነሳ፣ እንዲሁም እግዚአብሔር ደጅ የማንጠፋ ሰዎች ብንሆን፣ መታዘዝ የሚባለው ነገር ከሌለን ዋጋ የለውም። በረከቱ ሁሉ ያለው እዚህ ላይ የእግዚአብሔር ምሕረቱ ያለው፣ የእግዚአብሔር ይቅርታ ያለው፣ የእግዚአብሔር ፈውስ ያለው፣ የእግዚአብሔር ይቅርታ ያለው መታዘዝ ላይ። ከመስዋዕት መታዘዝ ይበልጣል መጽሐፍ ቅዱስ ወይም። ስለዚህ እግዚአብሔር የጠራን ስለሰማነው ቃል፣ እሱ ስለነገረን ቃል ታዛዦች እንድንሆን፣ እሺ እንድንለው። እግዚአብሔር ሌላ ዓላማ ነው። እግዚአብሔር የጠራን እዚህ ለሰማነው ቃል፣ እዚህ ለተነገረን የእግዚአብሔር መልእክት፣ እዚህ በጆሯችን እንዲገባ እግዚአብሔር ለሚያደርገው ቅዱሱ ቃል ፈቃደኞች እንድንሆን ነው። ምርጫ ይሄኛውን እታዘዘዋለሁ፣ ይሄኛውን አልታዘዘውም የምንለው ነገር የለም። እግዚአብሔር የሚነግረን ነገር ሁሉ በጎ ነው። እግዚአብሔር የሚነግረን ነገር ሁሉ እውነት ነው። የሰው ልጅ እግዚአብሔር ለሚለው ከታዘዘ፣ እግዚአብሔር ለሚነግረው ከተገዛ የሕይወቱን ፈተና ሁሉ መሻገር የሚችልበትን አቅም ያገኛል። እኛ በብዙ ነገራችን ላይ አቅማችን ደካማ እኮ ነው። በብዙ የህይወታችን ጉዳይ ደካሞች ነን። መታዘዝ ስለሌለ፣ ለእግዚአብሔር ቃል ሙሉ በሙሉ ስላልተሰጠን፣ እየመረጠን እንደ ቡፌ ምግብ ይስማማኛል ያይስማማኝም እያለን እየለየን ስለምንመገበው ሊጠቅመን የሚችለው የእግዚአብሔር ቃል ሳይጠቅመን ቀርቷል። እግዚአብሔር ከአፍ የሚወጣው ቃል ወደ እኔ በከንቱ አይመለስም ይላል። የላኩትን ይፈጽማል። ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ከእሱ የሚወጣው ቃል በእኛ በደካሞቹ በኃጢአት በወደቅ ነው ሳይገባን የእሱ ቸርነት የእሱ ምሕረት ደግፎን በዚህ የምሕረቱ አደባባይ ባቆምን በእኛ በደካሞቹ አቅመ ቢስ በሆን ዛሬ ጽድቅ ነገ ኃጢአት ላይ በምንገኘው ልጆቹ እግዚአብሔር ሰማያዊ የሆነውን መልእክቱ ይናገራል። እኔ በደለኛ ስለሆንኩ ኃጢአተኛ ስለሆንኩ በእኔ ምክንያት እናንተ ሳትሰሙ የምትቀሩት
የእግዚአብሔር የሆነ ነገር የለም ልንገራችሁ በዚህ ምሽት ወደዚህ የጠራችሁ የእግዚአብሔር ልጆች እግዚአብሔር በዛሬው ቀን እንድትሰሙ የፈለገውን ሁሉ ሰምታችሁ ትወጣላችሁ ነገር ግን እግዚአብሔር የሚፈልገው ነገር ለሰማነው የእግዚአብሔር ቃል ምንድነው ይላችሁ ድምጻችሁን ከፍ አድርጉ ፈራችሁ መሰለኝ መታዘዝ ምንድነው የሚፈልገው እግዚአብሔር መታዘዝ እሱ ለመስቀል ላይ ሞት ታዛዥ የሆነ ጌታ ነው እኮ ሌላ ጉዳይ አይደለም የኔና የናንተ የህይወት ጉዳይ አስገድዶት ሰማይና ምድር የማይችሉት ጌታ ልዩ በሆነው ፍቅሩ እኛን ከሞት ሊያድነን ለመስቀል ሞት እንኳን ታዛዥ ሆነ እኛን ሞቱልኛ አላለን ወገኖች ለቃሉ ታዘዝ ለሚጠቅመን ነገር የተጨነቅንበትን ነገር ለሚያረጋጋል ተስፋ በቆረጥንበት ነገር ተስፋ ሊሆነን ለሚችል አቅም ባጣን ጊዜ ጉልበት ሊሰጠን ለሚችል ባዶነታችንን ሊሞላ ለሚችል እንባችንን ሊያብስ ለሚችል የህይወታችንን ቆቅልሽ ሊፈታ ለሚችል ለእግዚአብሔር ቃል ምን እንደሆነ እንድንታዘዝ እግዚአብሔር ይፈልጋል ስለዚህ ለትምህርታችን የመረጥነው ቃል ስለ ቃል መረባችንን እንጥላለን። ይህን ቃል የተናገረው ሐዋርያው ቅዱስ ጴጥሮስ ነው። ቅዱስ ጴጥሮስ አሳ አጥማጅ ነው። መቼም ስለሱ የማያውቅ ሰው የለም። የመጀመሪያው የህይወቱ ምርጫ በኑሮ ያለውን ጉድለት ለመሙላት ቤተሰቡን ለመርዳት ራሱንም ለማስተዳደር የመጀመሪያው የህይወቱ ምርጫ አሳ ማጥመድ ነው። መተዳደሪያው የህይወቱ ጥያቄ የሚመልሰው በመረቡ ነው። መረቡ ባዶ ከሆነ ህይወቱ ምን ይሆናል? ባዶ መረቡ አሳ ካልያዘ ይጨነቃል። ወደ ባህር የጣለው መረብ አሳ መያዝ ካልቻለ የጴጥሮስ ህይወት ፈተና ውስጥ ይወድቃል። እንዲህ ባለ ህይወት ምርጫ ውስጥ ሳለ እግዚአብሔር ከመርከብ ላይ ጠራው እና አሳ እንደምታጠምድ ሰው እንድታጠምድ አደርግሃለሁ ብሎ ጠራው። እግዚአብሔር ሲጠራችሁ እግዚአብሔር እናንተን ከመጥራቱ በፊት የህይወታችሁን ጥያቄ እንዲመልስላችሁ ምርጫችሁ ያደረጋችሁትን ነገር መጣን መቻል አለባችሁ። የብዙዎቻችን ችግር እግዚአብሔር ሲጠራን ትላንት ተደግፈንበት የነበረውን ነገር ይዘን እንመጣለን። እግዚአብሔር እያናገረን ከእግዚአብሔር ጋር እየተነጋገርን እኛ ግን የቆምነው ትላንት ከእግዚአብሔርም በፊት አለን በምንለው ነገር ላይ ይሆናል። ይህን እግዚአብሔር አይፈልግም። እግዚአብሔር የሚጠራ ያለን ነገር የማይጠቅም ስለሆነ የሚጠቅምማ ቢሆን ኖሮ አለን የምንለው ነገር የህይወታችንን ጥያቄ ማሟላት የሚችል አቅም ካለ እግዚአብሔር ለምን ያስፈልጋል? ያለን ነገር ጥቅም ሊሆነን የሚችለው እግዚአብሔር ሲቀድም ብቻ። ምንድነው ያልኳቸው? ያለን ነገር ጥቅማችን የሚሆነው ባለን ነገር ማን ሲቀድም ነው? እግዚአብሔር ሲቀድም። እግዚአብሔር ባልቀደመበት ነገር ላይ አለን የምንለው ነገር ጉዳት እንጂ ጥቅም አይሆንም ለእግዚአብሔር ልጆች። ጴጥሮስ ሐዋርያው እግዚአብሔር ለታላቅ ክብር የጠራው መረቡን እንዲጥል
እሱን እንዲከተለው ነው። ጴጥሮስ ለጊዜው መረቡን ጣለ። የጣለው ከእጁ እንጂ ከልቡ አልነበረ። አንዳንድ ጊዜ እግዚአብሔር ተው የሚለንን ነገር ካፋችን እንጂ ከልባችን ስለማንተወው ችግር ይሆንብናል። ብዙ ጊዜ በጥላቻ ያሉ ሰዎች ታረቁ ሲባሉ እሺ ከእናንተ ከአባቶቻችን ቃል አንወጣም እኔ ትቸዋለሁ ይላል። ባፋቸው ልንገራችሁ፣ ብዙዎቻችን ነገራችንን ፎቶኮፒ አድርገን እናስቀምጠዋለን። ክፉ ቀን ሲመጣ እየመዘዝን እናወጣዋለን። የረሳው አይመስልንናል ብለናል። ረሳው እንዳይመስልሽ፣ ለምን መተው አልቻልንም? ይቅርታን የሚፈልግ ሰው ጥላቻን ምን ማድረግ አለበት? መጣል። ሐዋርያው ቅዱስ ጴጥሮስን እግዚአብሔር ሲጠራው መረብህን ጣል ነው ያለው። እኔ ሌላ መረብ እሰጥሃለሁ፣ ሰው የምታጠምድበት፣ ሰው ከሞት ወደ ሕይወት የምታሻግርበት። የሕይወትህ ምርጫ ይቀየራል። አሁን መረቡ አሳ ያዘ አሳ አልያዘም እያልክ ትጭንቃለህ። ነገር ግን ከዚህ ጭንቀት ውጣ፣ እኔ ሌላ መረብ እሰጥሃለሁ። እሺ ብሎ ተከተለው ጴጥሮስ ጌታው። ነገር ግን ያቺ መረብ ከእጁ እንጂ ከልቡ ገና አልወጣች ነበር። እንዲህ ሲሆን ልባረጋችሁ ስሙ፣ እንዲህ ሲሆን አንዳንድ ጊዜ የጣልነውን ነገር መልሰን ስናነሳው ድሮ ትርፋችን የነበረው አሁን ኪሳራ ይሆናል። ነገራችን ድሮ ጥቅማችን የሆነው ነገር አሁን ኪሳራችን፣ ጉዳታችን ይሆናል። ሐዋርያው ቅዱስ ጴጥሮስ እግዚአብሔርን በተከተለው ጊዜ መረቡን ጣለ። ነገር ግን አምላኩ ለዚያ ክብር የመረጠውና የጠራው ጌታው በሰው እጅ ተላልፎ ለሞት ሲሰጥ ስለ እሱ ስለ ሌሎችም ኃጢአት በመስቀል ላይ ተሰቅሎ በሞቱ ዓለሙን ሲያድን፣ ያን ጊዜ ጴጥሮስ ተስፋው ጨለመ። መቃብር ውስጥ ሲገባ የጴጥሮስ ልብ ወደ ጣለው መረብ ማሰብ ጀመረ። እንደዚህ ከሆነ ምን ሆነው? ተስፋ ስንቆርጥ በተከተልነው ነገር ላይ ጥቅም ስናጣ መለስ ብለን የጣልነው ነገር ማሰብ እንጀምራለን። ቅዱስ ጴጥሮስ እግዚአብሔር ይመስገን ገላግሎት ነበር ፈጣሪ። ነገር ግን ከልቡ ጨርሶ ስላልወጣ ክርስቶስ አምላካችን በትንሣኤው ጊዜ ሐሰተኞች ኢየሩሳሌምን በሐሰት ወሬያቸው አልተነሳም፣ ደቀ መዛሙርቱ ሌሊት መጥተው ሰረቁት በሚለው ነገር ልቡ ወደዚያ ዘነበለና የጣለውን መረብ አንስቶ ወደ ባህር ሄደ። መጽሐፍ ቅዱሱ የሚነግረን የዮሐንስ ወንጌል ምዕራፍ 21 ከቁጥር 4 እስከ ቁጥር 14 ያለው ስታነቡ ይህን እውነት ታገኛል። ጴጥሮስ ትላንት እንደ ልቡ አሳ ሲይዝበት የነበረውን መረብ ከማለዳ ጀምሮ ቀኑ አልበቃ ብሎት ሌሊት ሁሉ አንድ ጊዜ በግራ አንድ ጊዜ በቀኝ አንድ ጊዜ በፊቱ አንድ ጊዜ በኋላው እየወረወረ አሳ ለማጥመድ ሞከረ። ግን መረቡ ባዶ ሆነ። እግዚአብሔር ባዶ ከሆነ ነገር ይጠብቃል። ሌላ አስቸጋሪ ነገር ትላንት ትርፉ፣ ትላንት ጥቅሙ፣ ትላንት የህይወቱን ጥያቄ የሚመልስለት መረብ ዛሬ ባዶ ኪሳራ። እንደዚህ ነው ለእግዚአብሔር ብለን የተሆነውን ነገር መልሰን ስናነሳ ኪሳራ። ለተጠራለን ለእግዚአብሔር ስም ብለን ይቅር ካለ በኋላ መልሰን ወደ ጥላቻው ስንገባ ኪሳራ። እንዲህ አይነት ህይወት የብዙዎቻችን ህይወት ነው።
ይህ ትልቅ አባት መንፈሳዊ ነው፣ ሊቀ ሐዋርያ ከዚህ ምድራዊ ሹመት አልፎ ለሰማያዊ ክብር የተጠራ ሰው ሊደከም አንድ ለሊቱ ሙሉ ደከመ። ነገር ግን አምላካችን ክብር ምስጋና ለእርሱ ይሁን። ሰው እኮ ቢሆን ዛሬ ጥሩ ሆኖ ካገኘ ነገ ክፉ ከሆንክበት ይበቀላል፣ በተለየ ነገረ ከሆነ። እግዚአብሔር ግን ማሪ ነው። አቅማችንን ያውቃል፣ ጉልበታችንን ያውቃል፣ የት ድረስ መራመድ እንደምንችል እግዚአብሔር ያውቃል፣ የት ድረስ መጓዝ እንደምንችል እግዚአብሔር ያውቃል። እኔ ሁልጊዜ ልቤን የሚያጽናና ቃል አለ። ብዙዎቻችሁ በትምህርት ያለፋችሁ ሰዎች ናቸው። እስቲ አስተማሪያችሁ ፈተናውን ሲሰጣችሁ መልሱን አብሮም ይሰጣል? አለን የለም? መልሱን የሚሰጥ አብሮ መምህር የለም። ፈተናው እንደውም ከተሰረቀ ራሱ ምን ይሆናል? ይሰረዛል። ለምን? መልሱን ልታገኙ ስለምትችሉ። ስለዚህ የዚህ ዓለም ፈታኝ ፈተናውን ከመልሱ ጋር አይሰጣችሁም። ለምን? እንድትወቁ፣ እንዳታልፉ። ክብር ምስጋና ለእሱ ለፈጣሪያችን ይሁን። አምላካችን ግን ሲፈትነን መልሱን አብሮ ይሰጠናል። ሰነፎች ስለሆነ መኮረጅ ስለማናቅበት የምንወድቀው ከመልሱ ጋር ፈተናውን የሚሰጥ እግዚአብሔር ብቻ ነው። ለምን? አቅማችንን ያውቃል። የቱን ጥያቄ እንደምንመልስ ያውቃል። የትኛውን ጥያቄ እንደማንመልስ ያውቃል። ስለዚህ ልጆቹ ስለሆን እንድንወድቅበት አይፈልግም። እንዴት ደስ የሚል አባት ነው! እንድንወድቅበት አይፈልግም። ሁልጊዜ እንድናልፍ ይፈልጋል። ሁልጊዜ እንድንሻገር ይፈልጋል። በፈተና ተመተን እንድንወድቅ አይፈልግም። ይሄን የሚፈልግ ጠላት ብቻ ነው። እግዚአብሔር አምላካችን ግን ቆመን እንድንሄድ ይፈልጋል። ለምን? እሱ ፍቅር ነው፣ እውነተኛ። ስለዚህ ታላቁ ሐዋርያው ቅዱስ ጴጥሮስ የጣለውን መረቡን ሲያነሳ የራሱ ጉዳይ፣ መጀመሪያ ጥለ ተከተለኝ ብዬው ነበር፣ አሁን የጣለውን ነገር መልሶ እንዴት ያነሳ? ስራው ያወጣዋል። አምላክ ነዋ፣ መሐሪ ነዋ። በትላንትናው ነገር አይበቀልህም። በቀል የሰው ቂመኛ ሰው ይላል እኮ አንዳንድ ጊዜ። እንዴት ይቅር እንዳልኳት የሚል ሰው አለ። እኔ አጋጥሞኝ ያውቃል። እኔ አልገባኝም እስከዛ ላይ ድረስ እንዴት ይቅር እንዳልኩት። እንዲሁ ለሚሆን ሰዋል። እግዚአብሔር ከዚህ ያሳርፈን። እስቲ አምላካችን ጴጥሮስ ወደ ስህተቱ ሲሄድ፣ ወደማይተርፈው፣ ወደማይጠቅመው የጣለውን መልሶ ሲያነሳ የራስ ጉዳይ ብሎ ሳይተው እዛው ወደሚደክምበት፣ በኪሳራ ወደሚኖርበት ወደ ባህሩ ወደብ ሄደና አሳ አለ እንዲያል የለ ጌታ ከሌለ አሳ የለም። እስቲ ጌታ ከሌለ አሳ የለም በሉ። አትፉ እንጂ እንዴ! ጌታ ከሌለ በሉ። እውነት ነው፣ አሳ የለም። አሳው የሚገኘው በማን ነው? በጌታ። ባዶ የሆነ ነገራችንን የሚሞላ እሱ ብቻ። ጴጥሮስ ጌታ ሄደ አያውቅ፣ መረቡ ባዶ መሆኑን አያውቅ፣ ሌሊቱን ሙሉ ሲደክም እንደነበረ አያውቅ። ያውቃል፣
ባዶነቱን አያውቅም ያውቃል እኛን በሚቆጣጥሩ በርሱ አይኖች ፊት ነው ያለው ቅዱስ ጳውሎስ ሁሉ ነገር የተገለጠና የተራቆተ ነው ይላል ታላቁ ነቢይ ቅዱስ ዳዊት አቤቱ ከፊት ወዴት እሸሻለሁ ከመንፈስህስ ወዴት እሄዳለሁ እንደ ንጋት ንስር ክንፍ አውጥቼ ወደ ሰማይ ብወጣ በዚያን ታል ወደ ጥልቅ ወደ ምድር መሰረት ብወርድ አንተ በዚያ በዓለም ዳርቻ ሁሉ ብዞር ብሽከረከር በሁሉ ስፍራ ቀኝ ትመራኛለች እግዚአብሔር የተመሰገነ ይሁን እሱ የሌለበት ቦታ እኮ የለም ከሱ አይን መሸሸግ የሚችል ፍጥረት የለም በጨለማ ውስጥ ነው የሚለው ቅዳሴ ያለ ብርሃን ያያል እኔና እናንተ በጨለማ ውስጥ ያለ ነገር ለማየት መብራት እንፈልጋለን እሱ ብርሃን ነው ጨለማ የማያሸንፈው በጨለማ ውስጥ ያለውን ያውቃል በጴጥሮስ ውስጥ ያለውን ባዶነት ያውቃል ድካም ያውቃል አንዳች በመረቡ እንዳልያዘ ያውቃል ግን እስቲ አሳካላ አምጣን አያሳፍር አንገት አያስደፋ አቤት እኛ ቢኖር የራሱ ጉዳይ የስራህን አግኝ ተዋላልኩ መጀመሪያ ቃላላልኩ ሰው ከሳሽ ነው ሰው ምንድን ነው ከሳሽ እግዚአብሔር ለክስ እንዳንመጣ ይጠብቀን ሰው ለመክስ ሳይሆን ሰው ለማዳን እንድንመጣ እግዚአብሔር ይርዳል ሰው ከሳሽ አምላካችን ግን አሳልሃል የለኝም በልስቲ መረብህን በቀኝ በኩል ጣላል አረደ ከመናል እኮ አይሆንም እኮ እንደውም አሳ ከመያዙ በፊት ማን እንደሆነ አላውቀውም ልንገራቸው ቀኑ ለልጅ ሙሉ በደከምኩበት ባዶ በሆነ ነገር ላይ እንዴት ጣል ትለኛል አላም መታዘዝ እንዴት ደስ ይላል ወገኖቼ እግዚአብሔር ልጅ እግዚአብሔር ይርዳን አሜን ያንዳንዴ የሚያስፈራኝ ነገር አምላኬ ወይ እንደው ሌላ ነገር አልፈልግ ሁሌ አንተን የሚታዘዝ ልብ ስጠኝ ነው የምለው ምንም ነገር አለ ጌታ ሆይ እንዳላሳዝን ራሴን አዋቂ አድርጊ እንዳልገዳደር የኔ የተሻለ መስሎኝ ያንተን ነገር እንዳልወቅ ሁልጊዜ ፈጣሪ እንደው እንድታዘዝ አድርገኝ ነው የምለው እና እግዚአብሔር ካልረዳን መታዘዝ ከባድ ነው እግዚአብሔር ከረዳን ግን ይቻላል ያን ጊዜ ቅዱስ ጴጥሮስ ጌታ ሆይ ስለ ቃሉ እንጥራለን እስቲ ጌታ ሆይ በሉ ጌታ ሆይ ወዚህ ጋር ብቻ ነው የምትናገሩት ከኋላ ያላችሁ ተናገሩ ጌታ ሆይ ጌታ ሆይ ስለ ቃል እንጥላለን አያችሁ መታዘዝ ደክሟል ቀን አይደለም ለልጅ ደክሟል አሁን እየተነገረ ባለው ቦታ ላይ አሳ ሲፈልግ ቀንን ማታ ደክሟል ባዶ ነው እውነት ነው በሰው ባዶ እውነት ነው በጴጥሮስ አቅም በጴጥሮስ ጉልበት ያ ስፍራ ባዶ ግን ጌታ ካለስ ከባዶ መስጠት ይችላል ስሙ የተመሰገነ ይሁን እግዚአብሔር ከባዶ መስጠት ይችላል እግዚአብሔር ከሌለበት ነገር መስጠት ይችላል እግዚአብሔር ደግሞ ሲሰጥ አይጎልበት እኔና እናንተ አለን ከምንለው ነገር ከፍለን ከሰጠን ያለን ነገር ምን ይሆናል ይጎላል ወደዳችሁም ጠላችሁ 100 ብር ካላችሁ 10 ብር ከሰጣችሁ ስንት ይቀራችኋል ይሳቤልም እንደዚያ ስንት ነው የሚቀራችሁ 90 እግዚአብሔር ግን ከ100 ሲሰጥ 100 አይጎልም
እግዚአብሔር ከባዶ ይሰጣል። ስንቱን ከባዶ ሰጥቶ እግዚአብሔር ባለጸጋ አድርጎታል። ከሌለው ነገር እግዚአብሔር ሰጥቶ ስምጥን አድርጎታል። ጴጥሮስ ባዶ እንደሆነ ያውቃል። ውሃው እውነትም በሰው አቅም ባዶ ነው። በሰው ብልሃት ባዶ ነው። በነዚያ በሰለጠኑ አሳ አጥማጆች ያ ባህር አሳ የለም። አሁን ግን ባዶ በሆነው ነገር ማን መናገር ጀመረ? ጌታ መናገር ጀመረ። ባዶ በሆነው ነገራችን እግዚአብሔር ሲናገር ምን እናገኛለን? እኛ የልባችንን መሻት እናገኛለን። እግዚአብሔር የተመሰገነ ይሁን። የጴጥሮስ የልብ መሻት ምን ነበረ? አሳ ነው። ምን ነበረ? አሳ። ስለዚህ ከባዶው ነገር መረቡን ሲጥል ያን መረብ እንደ ልቡ ሲስበው የነበረው ባዶውን መረብ እንደ ልቡ ሲጠቀልል የነበረው ጴጥሮስ አሁን አቃተው። ለምን? እግዚአብሔር ስለተናገረ። ባዶ በሆነው ነገራችን እግዚአብሔር ይናገር። ስንት ባዶ የሆነ ነገር አለን መሰላችሁ? አልሞላ ያለ ነገር ሁልጊዜ የሚያሳዝነን፣ ሁልጊዜ ልባችን የሚሰብር መቼ ነው ጌታ ሆይ የምትሞላው የምንለው ነገር አለ። እሱ ባዶ የሆነው ነገር እንደ ጴጥሮስ የእኛንም ባዶነት ይሙላ። ሐዋርያው ቅዱስ ጴጥሮስ እግዚአብሔር ለተናገረው ቃል በመታዘዙ ባዶ የሆነውን ነገር ሞላለት። እግዚአብሔር ሲረዳን ባዶ የሆነው ነገራችን ከእርሱ በሆነ ሰማያዊ ነገር የተሞላ ይሆናል። ነገር ግን እግዚአብሔር ባዶ የሆነው ነገራችን በእሱ በረከት እንዲሞላ እግዚአብሔር ጣሉ ያለን ነገር እኛ መጣል አለብን። የሰው ልጅ ችግር ይሄ ነው። ብልጥ መሆን እንፈልጋለን። እግዚአብሔር ላይ መጠበብ እንፈልጋለን። መጣል ካልቻለ፣ በእሱ ላይ ራሳችንን ማሳረፍ ካልቻለ፣ እግዚአብሔር አቅም አለው። እግዚአብሔር ረዳት አይሻ። ለእኔና ለእናንተ የህይወት ጥያቄ እግዚአብሔር ከበቂ በላይ። ሰው ግን በእግዚአብሔር እርግጠኛ መሆን ሲቸገር የኔ የሚለውን ነገር እንደ ሁለተኛ የህይወት ምርጫ ይይዘዋል። እግዚአብሔር ደግሞ ተደርቦ አይሰራም። እግዚአብሔር ተደርቦ አይሰራም። የሚነገር ብዙ ጊዜ አንድ ምሳሌ አለ። ሰውየው ሁልጊዜ እግዚአብሔርን የሚጠራ ሰው በተለይ ሲቸገር ሲከፋ ቀድሞ የሚጠራው እግዚአብሔርን ጥሩ ለአንድ ቀን በመንገድ ላይ ሲሄድ እጅግ በጣም አስጨናቂ እና አስፈሪ በሆነ መንገድ ላይ መሄድ ግድ ሆነበት። እንደዚህ አይነት ፈተናዎች ያጋጥማል። እየፈራ ግን የግድ ማለፍ የሚኖርብን ቦታ ይኖራል። ያን ጊዜ እግዚአብሔር ካለ ፍርሃታችንን ሁሉ አስወግዱ፣ አይቻልም ባለው ነገር ላይ ችሎታ ሰጥቶ እግዚአብሔር ያሻግረናል። ይህ ሰው በዚያ አስጨናቂና ፈታኝ ቦታ ላይ ሲሄድ ድንገት ይንሸራተትና ወደ ገደሉ ይገባል። ናትን ሸራቶ ሲገባ በአጋጣሚ የገደሉ ላይ የተተከለች አንዲት ጉቶ እንጨት ልብሱን ትይዘውና ታንጠለጥለዋለች። ዝቅ ብሎ ሲያይ ገደል ነው። አንዴ ከተገባ የማይወጣበት እዚያው እግዚአብሔር ነፍስን ይማር ከማለት በስተቀር ሬሳውን እንኳን አውጥቶ መቅበር አይቻልም። ቀና ብሎ ሲያይ ሽቅ አቀበት ነው። ጮሆ ድረሱልኝ ቢል እንኳን የሚመጣለት ሰው የለም። እንዲህ አይነት ቦታ ማናት? እግዚአብሔር አለ። ሰው የለኝም ባለ ጊዜ ሰው ሆኖ የሚያጽናና ወዳጅ ሆኖ የሚደግፈን አምላካችን እሱ። ይሄ ሰው ሰማይ ምድር ሲጮህበት ጌታ ሆይ እንዲህ በመከራ ውስጥ እያየኝ እንዴት ዝም ትለኛል? ኖበን መተሃድነኝ
ጮኬ የምጣራው ሰው የለ፣ አይቶ የሚደርስልኝ ሰው የለ። በጭንቀቴም በደስታዬም ጊዜ ደራሽ ያንተ ነህና አምላኬ ሆይ በዚህ የመከራዬ ቀን ዝም አትበለኝ። አሁን መተፈት መሃደን ተናግሮ ሳይጨርስ የሰው ፍቅር የሚስበው ፈጣሪ በጩኸቱ ደረሰለት። ምን ታደርጋለህ አንተ እዚያ? ኧረ ጌታ ሆይ ጭንቅ ሆኖብኝ ግድ ሆኖብኝ በዚያ አልፋለሁ ስል እንደው ድንገት ተንሸራትቼ ወደ ገደል ገባ። በእውነት አምነህብኝ ነው የጠራኸኝ? እንዴ ሰላም ልብ እንዴት እጠራሃለሁ አለ። ደፋር ማናነሱ ሰላም ልብ እንዴት እጠራሃለሁ? አመኝብህ እኮ ነው ጌታ ሆይ የጠራው። እንግዲያውስ ካመንክብኝ ና ውጣ አለ። አሁን ይህ ከባድ ጥያቄ እኮ ነው። ጌታው እስኪመጣለት ድረስ ያንጠለጠለችው ያቺ ጉቶ ናት። ለዚያው እጁንም እግሩንም ሳይሆን ልብሱን ይዘህ፣ ልብሱ ደግሞ መቀደድ ጀምሯል። ጠጣጣጣ ይላል። ጊዜ የሚፈልግ ጉዳይ ነው እኮ። ውጣ ካመንክብኝ፣ ከጠራህ አሁን ለምን አትወጣም? ጌታ ሆይ ይሄው እጄን ያዝና አሳበኝ እንጂ። ተመልከቱ፣ እግዚአብሔር አምላካችን እንዲረዳን ከፈለግን እኛ ኑሯችንን ያሳረፍንበትን ነገር እንድንተው ይፈልጋል። አንዳንድ ሰው በገንዘቡ ተመክቶ ይመጣል። እዚያ ሰብዶ ሊበትን እኔ በሰራሁት ቤተክርስቲያን ወይ እዚህ ምግብ የሚሰራ እኛ በሳት ተቃጥለን ባቀና ነው ቤተክርስቲያን። እግዚአብሔር እሱ አይፈልግም። ነገራቸው እግዚአብሔር እናንተ ወጣችሁ አይደለም ወገኖች፣ የእግዚአብሔር ልጆች የፍራንካችን ድቃቂም አይደለም። እዚህ የሚያቆመን ማን ነው? አምላካችን። የእኛ የሆነው ነገር ያቆመን ከሆነ እግዚአብሔር ምናችን ነው? እዚህ እሱ ጥቅማችን መሆን ከቻለ፣ እሱ የህይወታችን ጥያቄ መላሽ መሆን ከቻለ፣ ክሌም የምናደርገው ነገር ከሆነ ያረፍነው በእግዚአብሔር ላይ አይደለም ማለት እኮ። ለዚህ ነው ብዙ ሰው እግዚአብሔር ቤት ውስጥ ሆኖ ይወድቃል። እንገናኝ እግዚአብሔር ቤት ውስጥ ሆኖ ይሰናከላል። እና ይህ ሰው ለጊዜው የተንጠለጠለባትን እንጨት ተመካና እግዚአብሔር ሆይ ከረዳኸኝ አንተ ስባ አውጣኝ እንጂ መለቀው ነገር የለም። እስካሁን አንተ እስክትመጣ ድረስ ያቆየች የቺ ጉቶ ናት አለ። በዚህ ምክንያት አይኑ እያየ ገደል ውስጥ ገባ። እግዚአብሔር ደግሞ እንዲያድነን ከፈለግን ጣሉ የሚለንን ነገር መጣል መቻል አለብን። ጴጥሮስ ሕይወቱ እንደገና ወደ ድካም ትርፍ ወደ ሌለው ወደሚያድንም ነገር እንዲገባ ያደረገው ያን ጊዜ ሲጠራው ተከተለኝ ሲለው ሲከተለው በባህር ላይ ጣለውን መረብ ከእጁ እንጂ ከልቡ አልጣለም። ዛሬ አምላካችን እግዚአብሔር እንዲረዳ እንደዚህ ያላቸው የእግዚአብሔር ልጆች እሱ ፊት ሁለንተናችንን ልንሰጠው ያስፈልገናል። አምላኬ ሆይ እኔ የህይወቴ ጥያቄ መልስ አንተ ብቻ ነህ እንድንለው ይፈልጋል። እውቀታችንም አለ፣ ገንዘባችንም አለ፣ የወገናችንም ብዛት አይደለም፣ እዚያ ሀገር ያጠናነውን ጥናት ትምህርት አይደለም፣ ወይም ድህነታችንም አለ። አንተ ሁለንተናዬ ነህ እንድንለው ይፈልጋል። እግዚአብሔር በዚህ ውስጥ ይሰራል። የእኛ የሆነውን ነገር እስክንጥል እግዚአብሔር ይጠብቃል። አምላካችን እግዚአብሔር ጴጥሮስን በባዶነቱ ሲረዳው በባዶነቱ የጎበኘው መረቡን ጥሎ በእሱ ላይ ማረፍ ስለቻለ ስለ ቃለ ስለ እንጂ የጣለውን መልሶ ያነሳውን ባዶ የሆነውን መረቡ ዛሬም ተመክቶበት ጌታ ሆይ ብዙ ደክም ያለው አንዳች አላገኘውም፣ አሁን እንደ ባዶ ነገር አልጥልም ቢለው ባዶ ሆነ ይቀር ነበር እኮ። ነገር ግን ገባው። የጣለውን መልሶ ማንሳቱ ባዶ እንዳደረገው ስለገባው ጌታ ሆይ አሁን በቃል ነው አለ። ካሁን በኋላ ሁሉ ነገር በእግዚአብሔር ቃል ላይ የተመሰረተ ነገር ካለ አሸናፊዎች፣ የህይወታችንም ጥያቄ ይመለሳል።
እንደ ፍቃድ ይሁን ካለ እንዳንተ አሰራር ይሁን ካለ እንደኔ ሳይሆን እንዳንተ ፍቃድ ይሁን ካለ እግዚአብሔር ዛሬ ይሰራ። እግዚአብሔር ዛሬ ይጠቅማል። እግዚአብሔር ዛሬ የሕይወትን ጥያቄ ይመልሳል። የኤልሳን ጥሪ ብትመለከቱ ኤልሳ እስከመጨረሻው ድረስ የተከተለው ኤልያስ እግዚአብሔር በኤልያስ በኩል ሲጠራው ነገ ተመልሶ ወደ ኋላ እንዳያይ በሬዎቹ ለጠራው ለአምላኩ ለእግዚአብሔር ሰዋ። እነዛም በሬዎች ባያርዳቸው ነው ሞፈሩንና ቀንበሩን ሰብሮ እሳት አንድዶ ለእግዚአብሔር ባይሰዋው ነው ኤልሳ በጥሩ ሊደናቀፍ የሚችልበት ብዙ ምክንያት ሊኖረው ይችላል። ተመልሶ እንዳያይ የጣለውን ነገር እንደገና ወደ ማንሳት እንዳይሆን ትርፉ እንዲሆን እግዚአብሔር ጠርቶታል። ከዚያ ጊዜ ጀምሮ የኤልሳ ጥቅሙ የኤልሳ ሕይወቱ እግዚአብሔር ብቻ ስለነበረ ወደ ኋላ ሊመለስ አልቻለም። የሚያየው ነገር ሁሉን ጥሎ የተከተለው ስለሆነ ግን ኤልሳ ሁሉን ጥሎ መከተል ባይችል ኖሮ ለነገራች ብዙ ሳይቆይ ወደ እርሻው ይመለስ። በጣም ብዙ ፈተና ገጥሞት ተሰድቧል። በራሱ ብርሃን ተሰድቧል፣ ተነቅፏል፣ ተተችቷል። ይሄን ሁሉ መቋቋማችን ነገር ግን ሲከተለው ሁሉን ጥሎ የተከተለው በመሆኑ ምክንያት አንዳች ወደ ኋላ የሚስበው ነገር ስለሌለ መከራውን ሁሉ በትዕግስት እየተሻገረ የጠራውን አምላኩን እያመለከ እግዚአብሔር እስካዘጋጀለት ስፍራ ድረስ ተጓዘ። እግዚአብሔር የጠራን አምላካችን ወደዚህ የሰበሰበን ኑሯችን ሕይወታችን በዚህ ዓለም ላይ ባለው ነገር ላይ ብቻ እንዲቆማል። እግዚአብሔር ከዚህ ዓለም አሻግሮ ለሰማያዊ መንግስቱ ለማይሻረው ዘላለማዊ ለሆነው መንግስቱ እግዚአብሔር ሁላችንንም ጠርቶናል። የተጠራንበት ጥሪ ከባድ ነው፣ ፈተና ነው። እዚህ ቦታ ላይ ስንቀመጥ ቅዱስ ቃሉን ስንሰማ ቀላል ሊመስል ይችላል እንጂ እያንዳንዱ ቀን ጠላታችን ዲያብሎስ ብዙ ፈተናዎችን በሕይወታችን ያስቀምጣል። እግዚአብሔር ያን ሁሉ እንድንሻገር ይፈልጋል። ብዙ ጊዜ ክርስቲያኖች በተጠሩበት መንፈሳዊ ጥሪ መቆም የሚያቀታቸው ሁለተኛ የሕይወት አማራጫቸው በልባቸው ውስጥ ይዘው ስለሚከተሉት ምን አጨቃጨቀኝ እዚህ፣ ምን አጋፋኝ እዚህ፣ ድሮም ቢሆን ይሻለኝ የነበረው ያ ብሎ ብዙ ሰው እኮ ይቀራል። አንድ ሰው ካስቆረፈ፣ አንድ ሰው ፊቱን ካጠቆረበት፣ አንድ ሰው ያልሆነ ቃል ከተናገረ እቤቱ የሚቀርስ ሰው አለ መሰላችሁ? ሙሉ በሙሉ ራስን ባለመስጠት ምክንያት እንዲህ አይነት ህይወት ውስጥ እንወድቃለን። ነገር ግን ክርስቲያኖች አምላካችን የጠራን አባታችን የጠራን ብዙ ነገር አልፈን እንድንሄድ እሱ መቼ በመጣን ጊዜ እጁን ዘርግቶ ይቀበለናል። እግዚአብሔር አያኩርፍ። እግዚአብሔር በትላንትናው ነገራችን ዛሬ ቂም አይዝም። ገና ከሩቅ ሲያየን እግዚአብሔር ከመቀመጫው ይነሳል። እንደ ጠፋው ልጅ ቆሽሻችኋል ብሎ እግዚአብሔር አይጸየፈን። ዓለም ውስጥ ባለን በደል፣ ዓለም ውስጥ በምንሰራው ክፋት የቆሸሸችውን ነፍሳችንን እግዚአብሔር አቅፎ ይስማል። ሰው እኮ ሰላም ሲል እንኳን ተጠንቅቆ ነው። ልብሱን የምታቆሽሽበት ከመሰለው እንኳን አቅፎ ሰላም አለ። ንጹሐ ባህር የሆነው አምላካችን እግዚአብሔር ወደ እሱ የቀረቡት ተነስቶ አቅፎ ስሙ ልብሳቸውን ቀይሮ ያማረ የጌጥ ልብስ አልብሶ የጣት ቀለበት ሰጥቶ ፍሪዳውን አርቆ ድግስ ይደግሳል እግዚአብሔር። መጽሐፍ ቅዱሱ የሚነግረን ይህ ለእሱ የሚታዘዙትን ሰዎች ወደ እርሱ የሚመጡትን ሰዎች
እግዚአብሔር እንዴት እንደሚቀበላቸው እኮ ያውቃል። አንዳንድ ጊዜ ይሄ ነገር ሳንረዳን ቀረን። መታዘዙን በልባችን ውስጥ ብዙ ስለሌለ በጥቂት ነገር ይሄን በረከት እናጣለን። በትንሽ ነገር ያን ናክስ ሎስ አንጀለስ ብዙ ጊዜ የመጡ የሚቀመጡባት ቦታ አለቻቸው። አንድ ቀን አርፍደው ወጡ። በአጋጣሚ ያቺ ቦታ ተይዛለች። ራሳቸው ናቸው እናት የነገሩ እና አዩ መቀመጫው ላይ ሰው ተቀምጧል። ተነስተው ወጥተው ሄዱ። ቅዳሴ እየተቀደሰ ነው እና በማግስቱ በሳምንቱ እሁድ ከመድረሱ በፊት ቅዳሜ ቢሮ መጡና እናንተ እኮ ስለማታስተምሩ ብዙ ጥፋት እየጠፋ ነው ቤተክርስቲያን። ምን ተፈጠረ አልኳቸው። እንዲ አስር ዓመት የተቀመጥኩበት መቀመጫ ላይ ራሱ ተቀመጠ እኳ አንተች እንኳን ሀፍረት የላት የምን ቦታ ምን እንደማታውቅ ትሆናለህ። አስር ዓመት አንተ ስንት ጊዜ ታየኛለህ እዛ እንደተቀመጡ? ያንን እናንተ ካላስተማራችሁ ማን ያስተምራችሁ? አረ እናቴ እንደሱ አይደለም። እርሱ እኮ እሷ አስር ዓመት የተቀመጡባትን ቦታ የተቀመጠችው ሴትዮ ምናልባት እድሜዋ 30 ዓመት ከሆነ 30 ዓመት የሚያውቃት ፈጣሪ ዋጋ ነው የምታችው። ስለዚህ እንደዛ አድርጎ ማሰብ የለም። ሰው እንዴት አይነት እንደሆነ ይሁ ግን አምላካችን እግዚአብሔር በዚያ መንገድ አያይም። ሰው ደካማ ስለሆነ ጥሪው ስላልገባል ለእሱ ለቃሉ በመታዘዝ የሚገኘውን ሰማያዊ በረከት እየረሳን የእኛ በሆነው ነገር ላይ የተደገፍን ፊቱ ስለምንቆ መውደቃችን ብዙ ነው። ልንገራችሁ ግን አምላካችን እግዚአብሔር የሚፈልገው ፊቱ ስንቀርብ ጌታ ሁለንተናዊ ያንተ ነው በሉት። እሱ ይችልበታል። የሚራራ አምላክ ነው። የሚያዝን አምላክ ነው። አባት ለልጁ እንደሚራራ ነው። አንድ አስቸጋሪ አባት እዚህ ፌስቡክ ላይ ታችሁ ከሆነ እንትን ፌስቡክ የማሳየው ነገር ይሄ ልጁ በጣም አስቸግሮታል መሰለኝ። በትልቅ ፕላስተር ግድግዳ ላይ ለጥፎታል ልጁ እና ከዛ ስራውን ይሰራል እና እንግዲህ መልእክቱ ልጆቻችሁ ሲያስቸግሯችሁ በፕላስተር ሰቧቸው ማለት ነው። አልገባኝም ብቻ እንደዛ አይነት አንድ ስዕል አይቻለሁ። እና ይሄኛው አባት ልጁ ሲያስቸግረው ምን እንላለና እንዲያንሱ አንዳንድ ወላጅ ምችም ከባድ ነው ሊያፈርቀው ምንለ ብልግ አርጎ ሁለተኛ እንዴት አደርጋለ ብሎ ሲያየው ለካ ያ ልጅ ከልጆቹ መካከል ለየት ብሎ እሱ ይመስላል። ራሱ ነው ራራለት አዘንለትና ቀስ ብሎ አስቀምጡ። የተከበራችሁ የእግዚአብሔር ልጆች እኛ ምን መስለው ማንን ነው በመልኩ በአርያው ፈጠረ ነው ነው ስሙ የተመሰገነ ነው። በተለይ ደግሞ እግዚአብሔር በኃጢአት የቆሸሸውን ማንነታችንን በልጁ በኢየሱስ ክርስቶስ ቀድሶታል። አሁን የልጁ መልክ አላቸው ነው የምንባለው አይደል? ስለዚህ ምን መስለው ልጁን አባታችን እግዚአብሔር በበደልነው ጊዜ ኃጢአት በሰራን ጊዜ ሊቀጣን ወደኛ ሳይ በእኛ የሚያየው ማንን ነው? ልጁ። ስለዚህ ምን ያደርጋል? ይራራል። እግዚአብሔር አምላካችን የሚራራ አምላክ ነው። ቅዱስ ጴጥሮስ ስለ ራራለት ነው ተመልሶ ሄዶ የፈለገውና ያገኘ። ዛሬ ትናንት የጣላውን ነገር ለማንሳት ወደኋላ ብንሄድ ባለንበት ቦታ እግዚአብሔር ቆሞ ይናገረናል። ለእሱ ከታዘዝ እሺ ካልነው እግዚአብሔር የሚሰጠን በረከት የማይቆጠር በረከት። ትላንት ያለቀስንበት ትላንት ተስፋ የቆረጥንበት ነገር ካለ እግዚአብሔር ተስፋችንን ሊቀጥልልን ከህይወታችን እስትንፋሳችን በላይ ቅርብ ነው። እግዚአብሔር የሚፈልገው በእሱ እንድናምን ነው፣ በእሱ እንድንታመን ነው። አዋንተ ትችላለን ለአንተ የሚሳነ ነገር የለም እንድንለው እግዚአብሔር ይፈልጋል። ሐና 7 ዓመት ሙሉ ልጅ አልነበራት፣ መካን ነበረች። በየቀኑ የሄደች ታለቅሳለች።
እንደውም ከቤተ መቅደሱ መልካም አቀባበል አልተደረገለት። እንደ ኃጢአተኛ የምትታይ እንደ በደለኛ የምትቆጠር ሴት ነበረች። ግን በዚያ ሁሉ ነገር ውስጥ እግዚአብሔር ሐናን ያያል። እግዚአብሔር የተመሰገነ ይሁን። በሰፈር የሰፈሩ ሰው ኃጢአተኛ ነሽ፣ ከዚህ የተነሳ እግዚአብሔር መካን አደረገሽ፣ በዚህ በኩል ጣውቶ በኃጢአትሽ ምክንያት ልጅ መውለድ አልቻልሽም ትላታለች። እግዚአብሔር ቤት መቅደስ መታ ልታርፍ ስትፈልግ አንቺ ደግሞ ስካርሽ መቼ ነው የሚነቅሽ እየተባለች የምትነቀፍ ሴት ናት። ወዳጅ እኮ የሌላ ሴት ናት ወገኖች፣ የእግዚአብሔር ልጆች። ግን ወዳጅ የለኝም አትበሉ። ከወዳጅ ሁሉ በላይ የሆነ ማን አለ? እግዚአብሔር አለ። እናም እግዚአብሔር በዚህ ሁሉ ነገር ውስጥ አያት፣ ጎበኛት። መካን የነበረችዋል ሐና እግዚአብሔር ሳሙኤልን የመሰለን ይሰጣት። ለእሱ የሚሳነው ነገር የለም። እሱ ላይ መተማመን ከቻለ እግዚአብሔር ከደረቀው ነገራችን ላይ ፍሬ ይሰጠናል። ምንም ፍሬ የለውም ያለውን እና አብርሃም በሽምግልናቸው ነገር ዓለም ካከተመ በኋላ አይደለም እንዴ ዘር የሰጣቸው? ለእሱ የሚሳራው ነገር የለም። እግዚአብሔር በጣም እጅግ ከባድ በሆነው የህይወታችን ጥያቄ ላይ መልስ ለመስጠት እግዚአብሔር ቅርብ ነው። እግዚአብሔር ሳይመሽ ይሰጠናል። እንገራችሁ፣ ቀናችን ሳይመሽ እኛ ተናግረናል። እንደረፈደ ጊዜው እኮ አለቀ፣ መሸ። ጌታ ሆይ የት ነው ያለኸው? እስከ ዛሬ የህይወቴን ጥያቄ አልመለስም የምንል ሰዎች ካለን ተሳስተናል። የተናገራችሁት ቃል ሳይመሽበት እግዚአብሔር ይሰጣችኋል። ክብረ ምስጋና ለእርሱ ይሁን። የተናገርነው ነገር ሳይመሽ ለእኛ መሸ የምንለው ይሄ ቀን መለዋወጡ፣ እግዚአብሔር ግን ሲመሽ እንኳን መስጠት ይችላል። እሱ እግዚአብሔር ያለው ሳይሆን ደግሞ አይመሽም። ይህንና ምናል እግዚአብሔር በህይወታችን ፈተና ውስጥ በህይወታችን ችግር ውስጥ ሁልጊዜ አቅም አለ፣ ችሎታ አለ። ለእሱ የሚሳነው ነገር የለም። እዚህ የመጣን የእግዚአብሔር ልጆች ምናልባት ዛሬ ቁጭ ብለን እንድንሰማው ባደረገው በዚህ ቃል የሚፈውሳችሁ ሰዎች እኮ አላችሁ። ልባችሁን የሚጠግናችሁ ሰዎች አላችሁ። የሚያጽናናችሁ ሰዎች አላችሁ። ንባችሁን የሚጠርግላችሁ ሰዎች አላችሁ። የህይወታችሁን ጥያቄ የሚመልስላችሁ ሰዎች አላችሁ። ዛሬን የሚያሻግራችሁ ሰዎች አሉ። እንዲሁም በከንቱ ከዚህ የሚወጣ ሰው ግን እግዚአብሔር ከኔም ከእናንተም የሚፈልገው እሱ የወደደውን እንዲያደርግልን እኛ በእሱ ላይ ያረፈ ነገር እንዲኖረን እግዚአብሔር ይርዳል። ይጠቅመናል ብለን የያዝነው ነገር እግዚአብሔር ካልቀደመ በስተቀር አይጠቅምም። በነገራችን ሁሉ እግዚአብሔር የቀደመ ይሁን። በነገራችን ሁሉ እግዚአብሔር ከፊት ይሁን፣ እኛ ከኋላ እንሁን። እሱ ሲመራን መንገዳችን የተቃና ይሆናል። እሱ ሲመራን ፈተናዎቻችንን ሁሉ ለመሻገር የምንችልበት ጉልበት እግዚአብሔር ይሰጠናል። ጨለመን ስንል እግዚአብሔር ያበረታል። ደከመን ስንል እግዚአብሔር ያበረታናል። ባሮረን ስንል እግዚአብሔር በበረከት ይሞላናል። አመመን ታመምን ስንል እግዚአብሔር ፈውስን ይልቃል። በእሱ መታመን ከቻለ እግዚአብሔር የማይሰጠን ነገር የለም። እሱ የሚፈልገው እንድንታዘዘው እሺ ብንል። እሺ ብትሉ የምድርን በረከት ትበላላችሁ፣ ሌላ ነገር የለም። እሺ ብትሉ። ስለዚህ አምላካችን እግዚአብሔር የጠራን እንድንታዘዘው እሺ እንድንለውና ከእሱ የማይቋረጠውን ዘላለማዊ በረከት እንድንመገብ ስለሆነ በእውነት እግዚአብሔር በዚህ ምሽት ወደዚህ የጠራችሁ የእግዚአብሔር ልጆች ዛሬ እስቲ እግዚአብሔርን እሺ በሉት። ምናልባት አንዳንዱ ነገር ሊከብደን ይችላል። ከአቅም በላይ የሆነ ነገር ሊለን ይችላል። እግዚአብሔር ግን እሺ ስንለው እግዚአብሔር አብሮ አቅም ይሰጠናል። እንገራቸው የእሱ የሆነውን ነገር ለማድረግ ሰው በራሱ አቅም ብቻውን አጭ እሱን ከታዘዝን፣ ቅድም እንደነገርኳቸው እግዚአብሔር ከፈተናው ጋር ምኑን ይሰጠናል ነው ያልኳቸው? መልሱን ይሰጠናል፣ መውጫውን ይሰጠናል። እሱን ከታዘዝን የሚገርማችሁ እግዚአብሔር
በታዘዝነው ነገር ለኛ እንኳን አቅም ባይኖረን አቅሙን ማን ይሰጣል? እግዚአብሔር ይሰጣል። እውነት ነው። ሳራ የተነገራት ነገር ከባድ ነገር ነው። በ80 ዓመቷ ምንድነው የተባለችው? ልትወልጃለሽ አይደል? ናብራ የተሰጣቸው ተስፋ 25 ዓመት ነው የፈጀው እስኪፈጸም አይደል? ግን በዚያ ሁሉ ትግስትን የሰጠው ማን ነው? እግዚአብሔር። 25 ዓመት መጠበቅ የሚችል ሰው የለም። 25 ዓመት አይደለም ወገኖች፣ እግዚአብሔር ልጆች እያንዳንዳችሁ በዚህ ያላችሁ ዛሬ እግዚአብሔር እንዲመልስላችሁ እንጂ ነገ እንኳን እንዲመልስላችሁ አትፈልጉ። ግን ለነገ በትግስት እንድንቆይ የሚያደርገን ማን ነው? እግዚአብሔር ነው። ስለዚህ አምላካችን እግዚአብሔርን ከታዘዝን፣ ለእሱ እሺ የሚል ልብ ይዘን ከቀረብን ሌላው ሁሉ እሱ መስራት ይችላል። እናንተ በሸክላ ሰሪው እጅ እንዳሉ ጭቃ ናችሁ። አምላካችን የትምህርት የመደምደሚያ እናንተ በሸክላ ሰሪው እጅ እንዳሉ ጭቃ ናችሁ ይላል ለነቢዩ ለኤርምያስ የተናገረ። ሸክላ ሰሪው ሲሰራ እንደወደደ አድርጎ ካልሰራው ጭቃውን መልሶ ያቦካዋል። ከዚያ ለራሱ እንዲመች አድርጎ ይሰራዋል። እናንተም በእጄ እንደዚህ ናችሁ፣ እንደወደድ አድርጌ እሰራችኋለሁ ይላል እግዚአብሔር። ስሙ የተመሰገነ ነው። አንዳንድ ጊዜ መልካችሁ በመስታወት አይታችሁ አላማርም ትላላችሁ አድርጎ እግዚአብሔር አሳምሮ ይሰራችኋል። እሱ የቆዳችን ጉዳይ አይደለም፣ የሱ ጉዳይ። እግዚአብሔር ማንም ሊያየው የማይችለውን ውበት መስጠት ይችላል። እግዚአብሔር እሱ መስራት ይችላል። ተበላሽ የምንለው ነገር ትዳራችን እግዚአብሔር መስራት ይችላል። ልጆቻችን ናቸው እግዚአብሔር መስራት ይችላል። ስራችን እግዚአብሔር መስራት ይችላል። በየትኛውም የህይወታችን ጉዳይ ተበላሽ የምንለውን ነገር ማን መስራት ይችላል? እግዚአብሔር መስራት ይችላል። ስለዚህ አምላካችን እግዚአብሔር ወደዚህ ምሕረት አደባባይ የጠራን መልሶ ለራሱ አሳምሮ ይሰራል። ስለሆነ በመታዘዝ እሺ በማለት እግዚአብሔር ለሚናገረው ቃል ራስን አሳልፎ በመስጠት የሚገኘውን የማያቋረጠውን ሰማያዊውን በረከት እንድንቀበል እግዚአብሔር ይርዳን። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። ለመምህራችን ለቀሲስ ተከስተ አድማሱ ቃለ ሕይወትን ያሰማልን፣ ጸጋውን አብዝቶ ያድልልን። ጸገብነ እግዚኦ በረከተ ቤትከ፣ አቤቱ አምላካችን ሆይ ከቤት በረከት ጠገብን። አልጠገባችሁም እንዴ? አልጠገባችሁም? ሰው ወደ እግዚአብሔር ቤት መጥቶ በነፍስ ሳይረካና ሳይጠግብ አይመለስም። ቅድም መግቢያችን ላይ ከመዝሙር 84 ምን ብዬ ነበር? እግዚአብሔር አምላኬ የሚናገረኝን እሰማለሁ ብለን በማስተዋል እንድትሰሙ ነግሬያችሁ ነበር። አሁን ደግሞ ከመዝሙር 15 እባርኮ ለእግዚአብሔር ዘአለበወኒ፣ ልብ እንድል ያደረገኝን ያስተማረኝን እግዚአብሔር እባርከዋለሁ። እዚህ ላይ እባርከዋለሁ፣ አመሰግነዋለሁ ማለት ነው። ስለዚህ የጠገበ ሰው እኮ መጥገቡን በጭብጨባ ያስታውቃል። ስለሰማችሁ የእግዚአብሔር ቃል እስቲ ክብር ለእግዚአብሔር። አንዴ በድጋሚ በእውነት ቀሲስ ተከስተ ለረጅም ጊዜ ነው ማውቀው። ስላሴ ኮሌጅ ተማሪዎች እያለን አብረን ተማሪዎች ነበርን። 5 ሰዓት ፍላይት ከወንድማችን አለማየሁ ጋር ከኤሌ ተጉዘው ያለምንም እረፍት ነው ያስተማሩ። ኤሌ መሄድ እንዴት እንደሚያደክም እኔም አይቼዋለሁ። እና በተረጋጋ ድምፅ ልብ ውስጥ ረስርሶ በሚገባ መልኩ ነው ያስተማረን። ቅድም ምን አስብ ነበር? ኢትዮጵያ ውስጥ ዝናብ ሲዘንብ፣ ኃይለኛ ዝናብ ሲመጣ ጣራውን ያጮኸዋል። አፈሩን ምን አርጎ ነው የሚወስደው? ጠራርጎ። ካናዳ ውስጥ ያለው ስኖ እንዴት ነው የሚወርደው? ቀስ ብን እያላል። ግን መሬቱ ሲገባ እንዴት ነው?
አሁን ነገ በደንብ ቶሮንቶ ላይ አይዋን ጨራሮ የሆነው ስፕሪንግ ላይ ሚለመልመው ቀስ ያለች የገባችው ያቺ በረዶ ብናይ ተጠራቅማ ነውና ምንድነው ሚለው ያለን እንድንሰባ ወደሱ ይወሰደን በተረጋጋ መንፈስ በተለይ እስቲ ቆይ ቀደም የሚገርም ነገር ነግሮናል እግዚአብሔር ፈተና ሲሰጥ መልካም አምላክ ስለሆነ አባትም ስለሆነ አባት ልጆችን በክፉ ስለማይፈትን ፈተናን ከምኑ ጋር ነው የሚሰጣው? እኔም ፈተና ልሰጣችሁ ነው መንሱን ስለሰማችሁት ለነገሩ የትምህርቱ ርዕስ ምንድን ነበር? መንሱ እኮ ተሰጥቷል። የትምህርቱ ርዕስ ምንድን ነበር? ምን በሚል ርዕስ ነው የተባለው? መታዘዝ አጠቃላይ የትምህርቱ ይዘት። እግዚአብሔር ይስጥልኝ። አንድ ሰው ተናገረ በቃልህ መረቦችን እጥላለሁ። ቅዱስ ጴጥሮስ የተጠራበት የሉቃስ ወንጌል ምዕራፍ 5 መጀመሪያ ላይ ያለውን ታሪኩን ከዮሐንስ ወንጌል ምዕራፍ 21 ላይ በማያያዝ በተለይ በቃልህ መረቦችን እጥላለሁ ሚለው ቃል በቀጥታ ሉቃስ 5:5 ላይ አለ እና እግዚአብሔር ከምንም በላይ መታዘዝን የሚወድ አምላክ ነው። የምታውቁት ዝነኛ ጥቅስ መታዘዝ ከምን ይበልጣል ነው ቢለው ከመስዋዕት ሳንታዘዝ እምናቀርበውን መስዋዕት የማይወድ ከምንም በላይ መታዘዝን የሚያይ አምላካችንን ከታዘዝን ሁሉ ነገር እንደሚሆንልን ከምንም በላይ ደግሞ የቃሉን ትምህርት መታዘዝ እንዳለብን ቃሉን የሚያስተምሩን አባቶቻችን አሉ። መጽሐፈ ቅዳሴው እለ ያረቱ ፍኖተ ቃል ዘበአማን ይላቸው የእውነትን ቃል የሚያስተምሩ አባቶቻችን የከእግዚአብሔር የመጣውን መልእክት እሰማለሁ እንድንል እግዚአብሔር ከኛ ጋር ከሆነ ደግሞ ማንም አይቃወመን። በሮሜ መልእክቱ ሐዋርያው ምንድነው የሚለው? ለእመ እግዚአብሔር ምስሌነ መኑ ይክለነ። እግዚአብሔር ከኛ ጋር ከሆነ እስቲ ጨርሱት ማን ይቃወመን? በቃ እግዚአብሔር በቂ ነው። ክርስቲያኖች የዛሬው ትምህርት ዋነኛው ሐሳብ ይሄ አምላካችን ካለን ከእርሱ ጋር እረፍታል። ዓለሙ እንኳን ቢተው እዚህ ላይ አንድ የቤተ ክርስቲያን ታሪክ ትዝ አለኝ። ታላቁ የእስክንድርያ ፓትርያርክ ቅዱስ አትናቴዎስ አርዮስን በማውገዝ የአርዮስን ኑፋቄ ግልጽ አድርጎ ጸሎተ ሃይማኖት የሚባለው የእምነት አቋም እንዲቀረጽ ያውም ያረቀቀ ታላቅ አባት ነው። እሱ በሊቀ ዲያቆን ነበር ያን ጊዜ ለእስክንድሮስ ነበር ፓትርያርኩ። ከሱ ተከትሎ መንበረ እስክንድርያን መንበረ ማርቆስን ቅዱስ አትናቴዎስ ከወረሰ በኋላ አርዮሳውያን የአርዮስን ኑፋቄ የተቀበሉ ሰዎች ለበቀል ለነገስታት ጉቦ እየሰጡ ከነገስታት ጋር እየተወዳጁ ቅዱስ አባታችን አትናቴዎስን 5 ጊዜ ነው ከመንበሩ ያሳደዱት። አንድ ቦታ ሲሄድ መልእክት እየላኩ ስሙን እያጠፉ በብዙ ነገር ነበር የሚከሱት። እንዲሰደድ ያደረጉታል። እንደገና ወደ መንበሩ ይመለሳል። ሌላ ሰው ይሾሙበታል። መጨረሻ ላይ ምን አሉት? አትናቴዎስ ሆይ ዓለሙ ሁሉ እኮ ተጣላ። እዛም ብትሄድ ያሳድዱሃል። የቅዱስ አትናቴዎስ መልስ ምንድን ነበር? ዓለሙ ሁሉ ቢጣላኝም እግዚአብሔር ከኔ ጋር ስለሆነ ይበቃኛል። አይበቃም? እግዚአብሔር ከኛ ጋር ከሆነ ከበቂ በላይ ነው። ክብርና ምስጋና ለአምላካችን። ወንድማችን ዘማሪ አለማየሁ ባውደ ምሕረቱ መዝሙሮችን ይዘምርልናል። ዛሬ እዚህ እንድታድሩ ተስማምተናል አይደል? አዎ። ስለዚህ ስንት መዝሙር ይዘምር? 5 ማያሳድር። እስቲ እንግዲህ በትዕግስት በዝማሬ አምላካችንን ያስተማረንን ተርበን መጥተን አጥግቦ በቤቱ ካሉት በረከቶች አንዱና ዋነኛው የቃሉ በረከት ነውና በቃሉ ያጽናናልን በዚህ ሰዓት ሁለመናችንን ከእርሱ ጋር እንድናደርግ ያደረገልን በአገልጋዩ ያስተማረንና በቃሉ በረከት የባረከንን አምላካችንን በዝማሬ ከፍ ከፍ እናደርጋለን እና ከብረዋለን። ዝማሬ አምልኮ መገለጫ ነው። አምልኳችንን እንገልጻለን።
ሴቶች እልልታችሁን ሳትቆጥቡ ወንዶች ደግሞ በጭብጨባ ስሙንና ክብርና መጨረሻ ላይ ብዙ አባታችን በጸሎት ይዘጉልን። ወደጋሚ እንደምን አመሻችሁ? እንደምን አመሻችሁ? ተመራችሁን ድምጻችሁ ለመምህራችን እግዚአብሔር አምላክ ቃልዎት ያሰማልን። ረጅም እድሜን ከሙሉ ጤና ጋር ያድልልን። አሜን። መምህራችን ቀሲስ አድማሱ፣ የቀሲስ ተከስተ አድማሱ መምህሬ፣ አባቴ፣ ወንድሜ ለኔ ብዙ ነገር ነውና አንድ ደብርነን አብረን እናገለግለው ስጠፋ እየፈለገኝ ሳጠፋ እየመከረኝ በአገልግሎት የሚያበረታኝ ወንድሜ አሁን ደግሞ አባቴ እግዚአብሔር ረጅም እድሜን ይስጥልኝ። እንግዲህ ለእግዚአብሔር የሚከፈለው ምንም የለም። ምስጋና በሰማይ በምድር፣ ውዳሴ በሰማይ በምድር፣ ሁሉ ቻይ ለሆነው እግዚአብሔር ምስጋና ያለ አብረን እናመሰግናለን። ምስጋና በሰማይ በምድር፣ ውዳሴ በሰማይ በምድር፣ ሁሉን ቻይ ለሆነው እግዚአብሔር፣ ሁሉን ቻይ ለሆነው እግዚአብሔር። ምስጋና ምስጋና በሰማይ በምድር፣ ውዳሴ በሰማይ በምድር፣ ሁሉን ቻይ ለሆነው እግዚአብሔር፣ ሁሉን ቻይ ለሆነው እግዚአብሔር። ምስጋና ያላረቀ ከባሪያ ነው ህልም ልም ስፍራ
እግዚአብሔር በዘመን አንገቱን ፈጽሞ ደፍቶ ቀና አንድ አድርጎኛል። እየቃተተ ሞቶ በሕይወት አቁሞኛል። አልችልም የሱን ፍቅር መዘርዘርና ማውራት ውለታውን ለመግለጥ የለኝም ብርቱ ቃላት። አይሰለቸኝም ከቶ ውዳሴ መዝሙር ቅኔ ብዙ ነው ያደረገልኝ እግዚአብሔር በዘመኔ። አይሰለቸኝም ከቶ ውዳሴ መዝሙር ቅኔ ማርያም ህመ ብዙሃኔ
አምስት አልነበር እንዴ ያላችሁት? ዘማሪው ደከመ መሰለኝ፣ እረፍት ይፈልጋል። አረፍ በሉና አጭር የማጠቃለያ መልእክት አለን። መርሃ ግብሩ ነገም ይቀጥላል። ነገ አደራ ያልኳችሁ ስንት ስንት ሰው ይዛችሁ እንድትመጡ ነው? ሁለት ሁለትማ አይበቃም። ቅድም ቀሲስ ተከስተ ሊያበረታታን ፈልጎ ነው ደስ ብሎኛል ያለው። ከቤተ ክርስቲያኑ ታላቅነት አንጻር ካቴድራል ነው። በግሪክ ቋንቋ ካቴድራል ማለት የሊቀ ጳጳሱ መንበር ያለበት ትልቅ ቤተ ክርስቲያን ማለት ነው። ስለዚህ በዚህ ቤተ ክርስቲያን አሁን በቆጥራችሁ እርግጠኛ ነኝ ከሰላሳ ከአርባ አይበልጥም። እና መምህር ተከስተ ከዛሬ 10 ዓመቱ ጋር አነጻጽሮ ሊሆን ይችላል። ስለዚህ ነገ ቢያንስ እንድንሞላ 3 3 ወይንም እንደ መዝሙሩ 5 5 ሰው ይዛችሁ እንድትመጡ አደራ እንላለን። ከፋይፍ ቴም ጀምሮ የህዳር ጽዮን ዋዜማ አገልግሎት አለ። የቅዱስ ያሬድ ልጆች የሚያዜሙትን የጽዮንን ዜማም ለመስማት የምትችሉ ቀደም ብላችሁ ብትመጡ ልክ አገልግሎቱ እንዳለቀ ለትምህርቱ ሰፊ ጊዜ ሰጥተን በዝማሬም አምላካችንን አመስግነን ደስ ብሎን እንሄዳለን። እሁድ እንደምታውቁት የጽዮን ታላቅ በዓል የእመቤታችን በዓል ስለሆነ ታቦት ይወጣል። ያም ሰፊ አገልግሎት ነው። ስለዚህ አምላካችን የነገ ሰው እንዲለን ፈቃዱ ይሁንልን። አሁን ብፁዕ አባታችን በጸሎት ይዘምልናል። ማስተዋወቂያ ሰርተናል ማለት ነው። ምክንያቱም ካናዳ ብዙ ጊዜ እሁድ እሁድ ነው በጣም ይሄ ሞልቶ ማቁረብ እስከሚሳነን ድረስ ክንዳችን እስከሚደክም ነው። በእውነት በእግዚአብሔር ክብር ምስጋና ይድረስ እንጂ ብዙ ምዕመናን መጡ ግጥም ይላሉ። ሌላው ጊዜ ግን ያው ተባራሪ ነው። አንደኛ የምንኖርበትም አካባቢ አራባና ቆቦ ስለሆነ እዚህ የእሁድ ቀን የሰኞ ማክሰኞ ሮብ የሐሙሱን መርሃ ግብር ብዙዎችም አይደለንም የምንገናኘው የምንገኘው። ሆኖም ግን ዛሬ በእውነት ከጠበቅኩት በላይ ብዙዎች መጥታችኋል። ነገ ደግሞ ከዚህ በላይ እንድትመጡ አደራ እንላለን። ዘማሪውንም አስተማሪውንም ቃለ ሕይወት ያሰማልን። በጣም ልዩ የሆነ ቅድም ወንድማችን ዶክተር እንዳለው በተረጋጋ መንፈስ ማንነታችንን እየጠየቅነ ህይወታችን ከእግዚአብሔር ጋር እንዴት እንደሆነ ወደኋላ ተመልሰን የተጓዝንበት ነው ብሎ እያስታወስነ ነው ስንሰማ የነበረው እና በጣም ጥሩ የማስተማር ዘዴ ነው። እግዚአብሔር ይስጥልን። መዝሙሩም እጅግ በጣም ያማረና የሰመረ መዝሙር ነው። በአጠቃላይ አገልግሎታችን እግዚአብሔር ይቀበልልን። ሌላው መምህር ነገ አንድ ታላቅ ሰው በዚህ በደብራችን አርፏል። በዚያ በጣም ብዙ ሰው በተለያየ ስራ የማይመጡ ነገር ግን በዚህ አጋጣሚ እንዲህ እንዲህ ያሉ ነገሮች ሲሆኑ ብዙ ሰዎች ስለሚገኙ እንደው በእውነቱ ስርዓተ ጸሎቱ 10 ሰዓት ነው የተቀጠረው። በዚያ ሰዓት እንዲገኙልን ቢሆን በጣም ደስ ይላል። ምክንያቱም ብዙ ህዝብ ይኖር ያግጥም ነው ምላሁን ይሄ ይሞላል እና በዚያ ላይ በጣም ስለ አሸኛኘት ስለ እረፍት ጥሩ የሆነ ትምህርት መስጠት እና ህዝቡን በዚያ ማግኘት ይቻላል። ዋናው ግን ወደ ማታ ደግሞ አለን። እሁድ ያው አጠቃላዩ ትምህርት ነው። ስለዚህ ዘማሪውም አስተማሪውም በነገው ዕለት ዘማሪውም እንደው ስንኖር ብቻ ሳይሆን ወደ እግዚአብሔርም ስንሄድ ምን አይነት መልካም ነገር እንደሚጠብቀን የሚል መዝሙር አዘጋጅተው መምህሩም ደግሞ የዚህን ዓለም ቆይታችን እግዚአብሔር እስከፈቀደው ጊዜ ኑረን ወደዚያ ደግሞ ስንሸጋገር
እግዚአብሔር እንዴት እንደሚቀበለን ይህንን በተመለከተ በእውነቱ ዝግጅት አድርጋችሁ በነገ ዕለት እንድትገኙልን ሁለታችሁንም ጋብዘናል። በለቅሶ ሰዓት ማለት ነው። እግዚአብሔር እንግዲህ በሰላም ያሳድረን። የማታው ፕሮግራማችን እንደተጠበቀ ነው። ማታ ያው ሁላችንም ተሰባስበን ሰፊውን ትምህርት እንማራለን። ግን 10 ሰዓት ኤኤም በዚህ ሀገር አቆጣጠር አስከሬን ይመጣል። እዚያ ላይ ብዙ ህዝብ ስለሚኖር እዚያም ላይ ያው በየገበያው በየልቅሶው በተገኘው አጋጣሚ እግዚአብሔርን ቃል መናገር አስፈላጊ ስለሆነ በዚያ ላይ ነገር በሰፊው እንማራለን። እግዚአብሔር በሰላም እንደዋለን በሰላም ያሳድረን። የሰማነውን በልቡናችን ያሳድርብን። ህሊናችንን እግዚአብሔር አምላክ ይጠብቅልን ከክፉ ነገር። አቡነ ዘበሰማያት እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽ ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረት ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን። እግዚኦ አምላኪ ወመድኃኒየ ኢየሱስ ክርስቶስ ሰራ ኃጢአት ወደምሳ ሲያመሳ ስራ ኃጢአት ዋቀት ሁሉ ዙከ ወይሰራ ኃጢአት እግዚአብሔር ታ በሰላም ደሩ ቀለምት ያሰማልን። Thank you.